በአማራና ኦሮሚያ ክልሎች መካከል አዋሳኝ በሆነው የአጣየ አካባቢ አዲስ ግጭት መቀስቀሱ ተገለጸም። ሰሞኑ በሁለቱም ክልሎች ህጋዊ የሆኑ ታጣቂዎችና ህጋዊ ባልሆነ መንገድ የሚንቀሳቀሰው የፋኖ ታጣቂ ቡድን መካከል ከፍተኛ ግጭት መከሰቱ ተገልጿል። በዚህ ሳቢያም በሁለቱም ክልሎች መካከል አዋሳኝ በሆነው አጣየ በተባለ ቦታ ላይ በከባድ መሳሪያ የተደገፈ ግጭት እየተካሄደ መሆኑም ታውቋል። በግጭቱ እስካሁን በቁጥር በይፋ ያልታወቁ በርካታ የሁለቱም ወገን ታጣቂዎች መሞታቸው ተገልጿል። የአጣየና አካባቢው ነዋሪዎች ቀያቸውን ለቀው እየተፈናቀሉ ነው ተብሏል። ይህን ተከትሎም ከአዲስ አበባ ወደ ደሴ የሚወስደው ዋና መንገድ በአካባቢው በተቀሰቀሰው ከባድ ግጭት ምክንያት መንገዱ ተዘግቶ እንደዋለ ለማወቅ ተችሏል። በከባድ መሳሪያ ተደግፎ በመካሄድ ላይ ባለው ከባድ ግጭትን በማስመልከት ከሁለቱም ክልሎች የተሰጠ ምላሽ የለም ሲል ቲኤምኤች ዘግቧል። በሀገሪቱ የተለያዩ አካባቢዎች ግጭቶችና አለመረጋጋቶች ተባብሰው እየተቀጣጠሉ ይገኛሉ። ሰሞኑን በጂንካ፣ በኮንሶ እንዲሁም በኦሮሚያ የጸጥታ ኃይሎችና በተስፋፊ አማራ የፋኖ ቡድን መካከል በሰሜን ሸዋና በሌሎች የሀገሪቱ አካባቢዎች በተካሄዱ ግጭቶች የበርካታ ሰዎች ሕይወት ሲያልፍ ሰላማውያን ዜጎችም ከቀያቸው እንዲፈናቀሉ ምክንያት ሆኗል።